ሰላም ጤና ስትልኝ እንደምናላችሁ እንደምናመሻችሁ የሰዓቱ ዜና አሰማለሁ ከዜናዎቹ ጋር ብሩክ ይባስ ነኝ በጀነራል አብርሃም ወልደ ማርያም ኳርተርና ና በጀነራል ገብረዲን ላይ የታቀደው ቀውስ መክሸፉን የሶማሌ ክልል ፕሬዚዳንት ገለጹ ፕሬዚዳንቱ አቶ ሙስጠፋ ኡመር ለይሳት እንደገለጹት በውሃት ጀነራሎች የሚመራው የኮንትሮባንድ ነጋዴዎች ኔትወርክ የክልሉን ሰላም ልማደፍረስ በሰፊው የተንቀሳቀሰ መሆን ተደርሶበታል ሰሞኑን በእነዚሁ የውሃት ጀነራሎች አስተባባሪነት በተፈጠረ ቀውስ ሁለት ሰዎች ህይወት መጥፋቱን ለማወቅ ተችሏል በጀነራል አብርሃም ና ጀነራል ገብሬ የሚመራው ኔትወርክ ከፍተኛ ገንዘብ በመመደብ ኮንትሮባንድ ነጋዴዎችን ይዞ ለውጡን ለመቀልበስ የተዘጋጀ ቢሆንም የክልሉ መንግስት በወሰደው እርምጃ ቅዱ መክሸፉን አቶ ሙስጠፋ ገልጸዋል በቀውስ ፈጣሪ ኔትወርክ ውስጥ የቅድሞው የክልሉ ፕሬዚዳንት አብዲ ልኔናት እንደሚገኙም ታቋል ዝርዝራለን መሳይ መኮንን ከጅጅጋ ሰሞኑን የሚሰማው ነገር ጥሩ አልነበረም ኢሳት ወደ አካባቢው ስልክ በመደወል ያነጋግራቸው ነዋሪዎች እንደሚሉት የሶማሌ ክልል ልዩ ኃይል በወሰደው እርምጃ አንድ ሰው መገደሉን ተከትሎ ስጋት ውስጥ ገብተዋል በሌሎች አካባቢዎች ተወላጆች ላይ ያነጣጠረ ጥቃት ዳግም ሊፈጸም ይችላል በሚል ህዝቡ በቤተ ክርስቲያን አካባቢ መሰባሰቡን ነው ያነጋግርናቸው ናቸው የሚገልጹት የሰሞኑ ቀውስ መነሻው የተደራጁና ገንዘብ የተከፈላቸው ወጣቶች በሌሎች አካባቢ ተወላጆች ላይ ጥቃት መሰንዝራቸው ሲሆን የክልሉ ፕሬዚዳንት በግል ቸው የዜኖፎቢያ ጥቃት በክልላችን ቦታ የለውም ሲሉ ማውገዛቸው ታውቋል በጅጅጋ የተፈጠረውን የሰሞኑን ቀውስ በተመለከተ ኢሳት ያነጋግራቸው የክልሉ ፕሬዚዳንት አቶ ሙስጠፋ ኡመር ጀነራል አብርሃም ወልደማርያም ኳርተር ና ጀነራል ገብሬ ዲላ የሚመሩትና ለአመታት በኮንትሮባንድ ንግድ የተሳሰረው ኔትወርክ ከቀውሱ ጀርባ እጁ አለበት ብለዋል እነዚህ የህዋት ጀነራሎች ከቀድሞ የሶማሌ ክልል ፕሬዚዳንት አብዲ ኢሌ ተከታዮች ጋር በመሆን በሶማሌ ክልል የተጀመረውን የለውጥ እንቅስቃሴ እንቅስቃሴ ለመቀልበስ እየሰሩበት መሆኑ ተደርሶበታል አቶ ሙስጠፋ እንደሚሉት ጀኔራሎቹ የሚመሩት የኮንትሮባንድ ነጋዴዎች ኔትወርክ ከፍተኛ ገንዘብ በመመደብ ስርአጥ የሆኑ ወጣቶችን አሰማርተው የሰሙን ጥቃት እንዲፈጸም አድርገዋል ከ10 እስከ 50 ሺህ ብር ድረስ ለተደራጁት ወጣቶች በተናጠል ገንዘብ ሲበተን እንደነበርም ታውቋል የአብዲ ኢሌ ወላጅናትም በዚሁ ቀውስ ውስጥ እጃቸው እንደሚገኝበት ነው አቶ ሙስጠፋ የገለጹት የዋት ጀኔራሎች በሶማሌ ክልል የኮንትሮባንድ ንግድ ከፍተኛ ሀብት ያካበቱ መሆናቸው ይነገራል ከሶማሌላንድ በጅጅጋ በኩል እስከ ጁባ የተዘረጋውን የኮንትሮባንድ ንግድ የሚመሩት ጀነራል አብርሃም ወልደማርያም ኳርተርና ና ጀነራል ገብሬዲላ ከአብዲ ኢሌ መታሰር በኋላ በክልሉ ያለውን ለውጥ ለማደናቀፍ ሰፊ እንቅስቃሴ እያደረጉ መሆናቸውም ነው የተገለጸው አቶ ሙስጠፋ እንደሚሉት እነዚህ ጀኔራሎች በሶማሌ ክልል ውስጥ ሆነው በጥቅም ከተሳሰሯቸው ነጋዴዎችና ባለሀብቶች ጋር በመሆን ለውጡን ለመቀልበስ እየሰሩ ቆይተዋል የክልሉ መንግስት የእነዚህ ለውጥ ቀልባሾች እቅድ ለማክሸፍ እርምጃ ጃ መውሰዱን የገለጹት አቶ ሙስጠፋ ከግጭቱ ጋር በቀጥታ ግንኙነት ያላቸውን ግለሰቦች በቁጥጥር ስር ማድረግ መጀመሩን ጠቅሰዋል በአሁኑ ሰዓት በጅጅጋም ሆነ በመላው የሶማሌ ክልል ያዣበበውን አበባውን አድጋ ለመቅረፉን የተናገሩት አቶ ሙስጠፋ የጀኔራሎቹና የአብዲ ኢሌ የሽብር ቅድ ከሽፏል ብለዋል የሲዳማ ዞን ምክር ቤት የክልል መንግስት ለመሆን ያቀርበውን ጥያቄ የደቡብ ክልላዊ መንግስት በሁለት ሶስተኛ ድምፅ በማጽደቅ በህገ መንግስቱ መሰረት ተፈጻሚ እንዲሆን ወሰንም የደቡብ ክልል ምክር ቤት እያካሄደ ባለው ጉባኤ የሲዳማ ዞን ምክር ቤት በህገ መንግስቱ መሰረት ያቀረበው ጥያቄ ህጋዊ በመሆኑ ክልል የመሆን መብቱ በህዝበ ውሳኔ እንዲረጋገጥ ወስኗል የሲዳማ ዞን ምክር ቤት ወደ ክልል መንግስትነት ለማደግ በሙሉ ድምፅ በመወሰኑ የሚታወስ ነው ዝርዝራለን ምናላቸው ስማቸው የደቡብ ክልል ምክር ቤት የሲዳማ ዞን ክልል የመሆን ጥያቄ ህገ መንግስታዊ ሂደቱን ተከትሎ እንዲፈጸም ወስኗል የሲዳማ ዞን ምክር ቤት ከዚህ ቀደም የዞኑን ክልል የመሆን ጥያቄ ሙሉ በሙሉ በሚባል ደረጃ መደገፉን ተከትሎ ነው ጥያቄው ለክልሉ ምክር ቤት የቀረበው ምክር ቤቱን በጥያቄው ላይ በዝግ ከመከረ በኋላ የሲዳማዞን ክልል የመሆን ጥያቄውን ደግፎታል ውሳኔው ተግባራዊ ከሆነ የሐዋሳ ከተማ ጣፈንታ ምን ሊሆን እንደሚችል አነጋጋሪ ሆኗል በሕገ መንግሥቱ እንደተመለከተው ክልል የመሆን ጥያቄ የሚያቀርበው ብሔር ብሔረሰብ ወይም ህዝብ ሊሆን ይገባል ይህም በብሔር ብሔረሰብ ወይም በህዝብ ምክር ቤት በሁለት ሶስተኛ ድምፅ ተቀባይነት ማግኘት እንዳለበት ነው የተደነገገው በዚሁ መሠረት ሕገ መንግሥቱ ላይ እንደሰፈረው ጥያቄው ለደቡብ ክልል ምክር ቤት ቀርቦ በሁለት ሶስተኛ ድምፅ ተቀባይነት ማግኘቱ ተገልጿል ከዚህ በኋላ የሚኖረውን ሂደት የክልሉ ምክር ቤት ህዝበ ውሳኔ የሚካሄድበትን ጊዜና ሁኔታ እንደሚወስን ተነግሯል ክልል የመሆን ጥያቄውን በህዝበ ውሳኔው በሚገኘው ውጤት ላይ መሰረት አድርጎ ቀጣይ ሂደቶችን እንደሚያልፍ ተገልጿል በህገ መንግስቱ መሰረት ህዝበ ውሳኔው የሚካሄደው በክልል ምክር ቤት ከጸደቀ በአንድ ዓመት ጊዜ ውስጥ ይሆናል ኢትዮጵያ ታላቅ መሪዎች እየነበሯት በዓለም ላይ የታወቀች ሀገር ስለሆነች አሁንም አንድ ኢትዮጵያ ሆና መቀጠል ይገባታል ሲሉ አቶ ቡልቻ ደመቅሳ አሳሰቡ እቁ ፖለቲከኛና የንግድ ሰው አቶ ቡልቻ ደመቅሳ በኢትዮጵያ በተከሰው ለውጥ መርካታቸውን በመግለጽ በእድሜ መጨረሻ ይህን ይህንን በማየት ደስተኛ ነኝ ብለዋል በቀዳማዊ ኃይለስላሴ ዘመነ መንግስት በሚኒስትርነት እንዲሁም በዓለም ባንክ የኢትዮጵያ ተወካይ በመሆን ያገለገሉት አቶ ቡልቻ ደመቅሳ በተባበሩት መንግስታት ውስጥም ለረጅም ዓመታት አገልግለዋል በሽግግሩ ዘመን የምክር ቤት አባልና በኋላም የፓርላማ አባል የነበሩት አቶ ቡልቻ ደመቅሳ ንጉሥ ኃይለስላሴ ሰዎችን በዘር ማንነታቸው እንደማይመለከቱና መመዘኛቸው ኢትዮጵያዊነት ብቻ እንደነበር ከሬዲዮ ፋና ጋር ባደረጉት ቃለ ምልልስ ገልጸዋል የንጉሱ መንግስት ሲወገድ የደርግን መንግስት በመቃወም የተንቀሳቀሱት አቶ ቡልቻ ደመቅሳን ለኦነግ አባልነት ጠይቀው ከኢትዮጵያ አንድነት ጋር በተያያዘ ጥያቄውን ሳይቀበሉ መቅረታቸውንም ገልጸዋል ኦነግ ገንዘብ እየለመነ እስከዛሬ ለዓላማው በመዋጋቱ ወደዋለሁ ይሄ ውጊያ ዓላማው ኦሮሞን ገንጥሎ ሌላ አገር ለማድረግ ከሆነ አልስማማም ኢትዮጵያውያን በሙሉ አንድነን በማለት በምስረታው ወቅት የቀረበላቸውን የአባልነት ጥያቄ ያልተቀበሉበትንም ምክንያት አስታውሰዋል ኢትዮጵያ ታላቅ መሪዎች የነበሯት በዓለም ላይ የታወቀች አንድ ሀገር ነች ሲሉም በኢትዮጵያ አንድነት ላይ ያላቸውን ጽኑ እምነት ገልጸዋል ኢትዮጵያ ማለት አንድ ሀገር የጥንት ሀገር በአለም ሁሉ ላይ የታወቀች በታላቅ መሪዎች የነበሯት የኦሮሞ ፌዴራሊስት ዲሞክራሲያዊ ንቅናቄን ኦፌዴንን በመመስረት ከዶክተር መራራ ፓርቲ የኦሮሞ ህዝብ ኮንግረስ ጋር በመዋሃድ የውህዱን መሪነት ለዶክተር መራራ ጉዲና በመስጠት ራሳቸውን ከፓርቲው የዕለት ተዕለት እንቅስቃሴ ያገለሉት አቶ ቡልቻ ደመቅሳ በቀጣዩ ምርጫ በግል ተወዳድረው ፓርላማ ለመግባት ያላቸውንም ፍላጎት ገልጸዋል ዛሬ በመጣው ለውጥ መደሰታቸውን የገለጹት አቶ ቡልቻ ደመቅሳ መስማት የሚፈልጉትና እንዲቀጥልም የሚመኙት የኢትዮጵያ አንድነት መሆኑን ገልጸዋል እንደ አሜሪካ ወይም እንደ እንግሊዝ እንግሊዝ ነኝ ማለቱ ይኮራል በጣም ይኮራል ኢትዮጵያ ነኝ ነ ኢትዮጵያዊ ነኝ ማለት እነሱ እንደሚኮሩ በኩራት የዛሬ አራት ዓመት ገደማ ከደረጃ ላይ በመውደቅ በደረሰባቸው ጉዳት ለአራት ዓመታት ያህል በአሜሪካና በታይላንድ ህክምናቸውን ሲከታተሉ መቆየታቸውን የገለጹት አቶ ቡልቻ ደመቅሳ አሁን ባለው ሁኔታ ፍጹም ደስተኛ መሆናቸውን ገልጸዋል ኢህአዴግን በብዙ ነገር ብቀየመውም አብይን ስለሰጠን አመሰግነዋለሁ ደስ ብሎኝ ነው የምሞተው ሲሉ ገልጸዋል በመጨረሻም ከወሎ ራያ ቆቦ ወደ ትግራይ የሚወስደው መንገድ በህዝብ አመፅ ከተዘጋ ስድስተኛ ቀን ማስቆጠሩን የአካባቢ ምንጮች ገለጹ አመፁ የተቀሰቀሰው የትግራይ ልዩ ኃይል በራያ ተወላጆችና የማነት ጥያቄ ባነሱ የአካባቢ ነዋሪዎች ላይ ግድያና እስር ከፈጸመ በኋላ ነው ይህ እንዳለም በጎንደር የወልቃየት ተወላጆች ለራያ ማነት መብት ጥያቄዎች ድጋፋቸውንና እገዛ ለመስጠት ወደ አካባቢ መሄዳቸው ተነግሯል ዝርዝራለን ብርታይት የራያ ተወላጆች የማንነት ጥያቄ በማንሳታቸው በትግራይ ክልል ልዩ ኃይል ግድያና ድብደባ እንዲሁም እስር እየተፈጸመባቸው ይገኛል በአካባቢው በግዳጅ ትግርኛ እንዲናገሩ መደረጋቸውም ህገ መንግስቱን መጻረር ነው ቢሉም ሰማይ አላገኙም እናም ማንነታቸውን ለማስከበር ተቃውሞ በመጀመራቸው አካባቢው የግጭት ቀጠና ሆኗል በሰሞኑ ብቻ በራያ አላማጣ ዋጃና ኮረም በደረሰው ጥቃት በርካታ ሰዎች ሲገደሉ ከ200 በላይ ሰዎች ደግሞ ታስረዋል የትግራይ ክልል ልዩ ፖሊስ በአካባቢው የሚፈጽመው የሰብአዊ መብት ረገጣ በመባባሱ የፌዴራል መከላከያና ፖሊስ ጣልቃ ቢገባም መፍት አልተገኘም የአካባቢው ምንጮች ለይሰዓት እንደገለጹት የራያ ህዝብ መጀመሪያው አመጽ ምክንያት ከራያ ቆቦ ወሎንና ትግራይን የሚያገናኘውን መንገድ ሙሉ በሙሉ ከተዘጋ ስድስተኛ ቀኑን አስቆጥሯል ይህም ወደ ትግራይ የሚገባውን የንግድ እንቅስቃሴ ገቶታል ነው የተባለው ይህ እንዳለም በጎንደር የወልቃይት ተወላጆች ለራያ ያላቸውን ድጋፍና እገዛ ለመስጠት ወደ አካባቢው ማምራታቸው ታውቋል የራያና የወልቃይት የማንነት ጥያቄ በህገ መንግስቱ መሰረት እንዲፈታ የአማራ ዲሞክራሲያዊ ፓርቲ አዴፓ ተደጋጋሚ ጥያቄ እያቀረበ ይገኛል የትግራይ ክልላዊ መንግስት ግን ተመልሶ ያደረ ጉዳይ ስለሆነ መፍትሄ የሚባል ነገር የለም እያለ ነው የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬራይ ኢብራሂም በበኩላቸው የቀረበላቸው ጥያቄ እንደሌለና ህጉን ጠብቆ አልመጣም የሚል የተምታታ መልስ ሲሰጡ መቆየታቸው ይታወሳል ተመልካቾቻችን ከኢትዮጵያ ሳተላይት ቴሌቪዥን ዋሽንግተን ዲሲ ስቱዲዮ ለሰዓቱ የነበሩ ዜናዎች እነኚህ ናቸው ከቀሪ ዝግቶቻችን ጋር አብራችሁ ቆዩ ብሩኪፋስ ነበርኩኝ ጤና